ራሱ እነዚህ የሌባ ልጅ ምረየ ሌባ ታዳምጣለህ ነፍሰ አንተ ወደ ገዳዮች መስመር ልጆች እባክህ አትደርባብኝ አዲስ በለው አበባ መልሶ እንዲህ ጥያቄ መልስ እንደዛውም መከላከያ ውስጥ ሁላ እኮ ደግሞ ነው እኔ እኮ አንድ ያልኩት ምንድነው መከላከያ ውስጥ እንኳን የሉም የሉም እንዴት የለም? የጉራጌ ልጅ የለም። ደቡብ ማለት አብዛኛው ደቡብ ከእኔ ውጭ ወደ ውጭ ኦሮሞ እኔ እምነትን ፈርስት ብቻ አዳምጪ። ኦሮሞ ፈርስት የሚባል ሳብጀክት ተምረሻል? አንቺ እኮ ነው የምልሽ አንቺ አንቺ ተምረሻል? ኦሮሞ ኦሮሞ ፈርስት ሳብጀክት የሚል አቋም ዘመሮችም ጠሉኝ እኔም ጠላኋቸው። ያታሰባገኝ እጅ የምጠናቸው የምጠናቸው ያታገኝና ራሱ እነዚህ የሌባ ልጅ ታዳምጣለህ ይሄንን ምረየ ሌባ ታዳምጣለህ ነፍሰ አንተ ወደ ገዳዮች መስመር ልጆች እባክህ አዲስ አትደርባብኝ አበባ በለው። መልሶ እንዲህ ጥያቄ መልስ አንቺ እኮ ጥያቄ መልስ ምንችን አውቃለሁ። ወያኔ መች መይዛል? ኦነግ ኦሮሚያ ለምን ራሱን ይያዛል? ችሎ እኔ አይገባም ያለው አዲስ አበባ? አንተ ወያኔን እኔ ይመጣልን ያለው እኔ ደስካ ያለው ከወያኔ ላይ እኔ ያለው ከወያኔ ላይ ወያኔ መቼ ነፃነት አዳምጪ የሚጠብቅ ኦነግ አትደንፋ ከወያኔ ላይ ነፃነት አትቀደድ የሚጠብቅ ኦነግ እንዲህ ሼም ነው በጣም ጂጂዬ። ልንገር ወያኔ እንኳን እኔ ወያኔ ይገባኛል፣ ማንም የአንቺ ፍርስትሬሽን ማንም ይገባኛል። እኔ ያንተ ያንተ በአንቺ ፍርስትሬሽን ነው የምታወራው። ወያኔ እኔ ሰፖርት አድርጎ እያለሁ መጥቶ አዳምጪ ጃልመሮ እኔ እያለሁ ወያኔ ከወያኔ ጋር ኦሮሚያን አዲስ ይዛል አበባ አንተ የሚገባ አትደንቅ። እኔ ይመስላቸዋል። እያለሁ ኦነግ 60 ዓመት አይደለህም አንድ አንተ ቀበሌን አይደለህም አልያዘም። አንድ ቀበሌን ስልሳ ዓመት ምደማመጥ ኦነግ ጌት አንድ አውት ቀበሌን አልያዘም። ጌት አውት አንድ ስቶፕ ዚፕ ኮድ አልያዘም። አትደንፋ አትደንፋ። ወይ እንደዚህ ተባልክ እንድትባልና ቪዲዮ እንዲቀረጥልህና ነገ አበባ ተይዞ እንድትቀበል ነው አላልኩም። የፈለገው? ስለዚህ አላወራውም። መልሱን የመለስኩኝ። የምትጠየቀው ሌላ ስለዚህ አላወራውም። የምትጠየቀው ሌላ የምትመልሰው አንድ ሌላ ኦነግ 60 ዓመት አንድ ቀበሌ ኦነግን ቀጥቅጦ ያወጣ ወያኔ ነው። የምትጠየቀው ቂጡን ሌላ ገርፎ ምትል ኢት አንተ ቂጡን ገርፎ ያወጣ ወያኔ ነው። ማትረባ ይህንን ትግዳ እኔ ከሰው ጋር ነው የማወራው። ኢት ምን ይላል ይሄ? ባካችሁ የሚጠየቀው ሌላ የሚያወራው ሌላ። ይሄ እኮ ነው ችግሩ። ኦሮሞ ቤት ውስጥ እኮ ችግር እኮ አለ። ሰዎች ሰው መሰሏችሁ እንዴ የተሰበሰቡት? የለም እኮ ሰው። እኔ የምጠይቀው ሌላ። አሁን በእሱ ቤት እንግዲህ ምን ታውቃላችሁ፣ ጂጂ ጋር ገብቼ አሁን እሱ ለወደፊቱ አበባ ይዘው እንዲቀበሉት ይፈልጋል። ይሄ እኮ ተራ ሰው እኮ ማንም እኮ አይቀበለውም እኮ አበባ ይዞ። ምክንያቱም ምንም አበባ ይዘው ቢቀበሉት ኖሮ አንጋሳ ሲቀበሉ በተቀበሉት ነበረ። ተራ ሰው ነው። እኔ የጠየቅኩት ሌላ፣ የሚመልሰው ሌላ። አንደማምጥ አይደማምጥ። እኔ የጠየቅኩት ምንድን ነው አብይ ላጠፋው የኦሮሞ ህዝብ መቀጣት አለበት ወይ? አንድ ተጋሩ ላጠፋው ወይ ህዋት ላጠፋ? አሁን እሱ ምን ይላል? ህዋት አይገዛም። እኔ ያለው ኦሮሚያን ማንም አይገዛም። ማንም እኔ ያለው አንድ እንኳን ኦሮሚያን ማንም አይደለም። ከመሮ ሌላ ደሙን ካፈሰሰው ከኦላ ሌላ እንዳንተ ያለው አንተማ አብደሃል። አንተንማ እኔ እንደው እኔ እናትህን ስለማከብር ያች ምስኪን እንደ የፈረደባት እናት የኔ ቢጤ ያ መቼስ ልጅ በዋለበት እናት አይውልም። ያን አንተ አሁን ከዛ ቤተሰብ ነው የመጣው። እኔ አልዋረድ። እኔ ከዚህ ልጅ ጋር ተው። እኔ አታ በቃ አንተ ማለት ማትረዋ እኔ አንተ እንደ ዘመድ ከሆንኩኝ ጭንቅላትን ሰብሰብ አድርጌ የሆነ ቦታ አስጠርጌ መምጣት። ምን እንደሚያወራ ትሰማላችሁ። አበስገበርኩ ጌታ ደረንዶ። አሁን እንደዚህ አይነት ኦሮሞ ምንድን ነው የምትሉት አሁን? ከእኔ ውጭ ወደ ውጭ እኔ እምነትን ብቻ አዳምጪ። ኦሮሞ ፈርስት የሚባል ሳብጀክት ተምረሻል? አንቺ እኮ ነው የምልሽ። አንቺ ኦሮሞ ፈርስት የሚል አቋም ብቻ ነው ኦሮሞ ሳብጀክት የሚባል አንቺ ተምረሻል? እኔ ኢትዮጵያ ፈርስት ኢትዮጵያ ፈርስት ማለት አንቺ ኢትዮጵያ ናት። እንዳንቺ ያለ ኢትዮጵያ ነው ያውቃት። ኧረ ተይ ጂጂ ማለት እኔ ኢትዮጵያ ፈርስት ነው የማውቀው። ኢትዮጵያ የሚባል እንዳንቺ ያለውን አያውቅም። ኢትዮጵያ ፈርስት አንቺን አታውቅም። አንቺ ኦሮሞ ፈርስት ታውቂሻለሽ? ምንም የምታውቂው ነገር እኮ የለም አንቺ። እሺ ኦሮሞ ፈርስት አንቺ ታውቂሻለሽ? ምናችን ኦሮሞ ፈርስት? እኔ ኢትዮጵያ ፈርስት ካላወቀኝ ኦሮሞ ፈርስት አንቺ አቅሻል? እኔን ኦሮሞ ፈርስት እኔ ስፈጠር ኦሮሞ ፈርስት ነኝ። ስፈጠር እግዚአብሔር ከላይ ሲፈጥረኝ ኦሮሞ ፈርስት ነው የፈጠረ። እሺ አንድ ጥያቄ ልጠይቅሽ። ከዚህ በፊት አንቺ ራስሽ ማስረዳታት ስለ ጉራጌነት አንቺ እንከብድሻለን። እንዳንቺ ያለው ኦሮሞ እሺ እንከብድኛለን። ከዚህ ጊዜ ከዚህ በፊት አዳምጪ ስለ ራስሽ እንኳን አውርተሽ ማትቺ ትንሽዬ ነሽ። ትንሽዬ መጀመሪያዎች ወደ 65 ሚሊዮን ለመምጣት 1 ሚሊዮን የማይሞላውን ያንችን አካባቢ ነዘርሽ። ስለዛ አጥኝና ስለ አመጣጭሽ፣ ስለ ታሪክሽ፣ ስለ ባህልሽ፣ ስለ ቋንቋሽ አመጣጭ ተደራጅታችሁ ኑና ከዛ በኋላ ታወሪያለሽ። ኦሮሞ ይከብድሻል፣ አማራ ይከብድሻል። አንቺ
ትግሬ ከብ አንተ ስለአማራ ትቆርቆሪ አገባሽም እሱ አትቆርቆሪማ በጣም ይከብዳል ለማትቆርቆሪ ኩም እሺ አዳምጪ መጀመሪያ ራስሽን ኢንቨስት አድርጊ ኢንቨስት አድርጊ በምን ኢንቨስት ላድርገው በራስሽ እኔ ኢንቨስተር ነኝ አልሶሻል ሚዲያ ላይ እንዳንተ ማውራት አለብኝ አንቺ ስለ ኢትዮጵያ ኢትዮጵያ ትከብድሻለች ስለማን ላውራሽ ስለራስሽ በቃ አንቺ ማን ነው ስምሽ ስለ በቃ አንቺ ነው ጉራጌ የሚከብድሻል በቃ ስለራስሽ መጀመሪያ እሺ እንት በቃ ስለምንድን ነው ማውቀ ያለብኝ እኔ ማንንም የሚለውን አጣሪና ከዛ በኋላ ወደ ሚዲያ ወጥተሽ እኛ እንዲህ ነን አንቺ በምን አንቺ ከኔ በምን ስለምትበልጪ ነው ወጥተሽ በውፍረት ብቻ ነው የምትበልጪኝ እንጂ በምንም አትበልጪኝ እንዶም በውቀት ነው የበልጥሻለሁ የመዳም ሸቃሎ አልንደርስ ትጂ እኔ ካንቺ በጣም በብዙ ነገር ነው የምበልጥሽ በምን ትበልጪኛለሽ አረ በጣም በብዙ ነገር ነው በልጥ ጌት አውት ከህፃን ልጅ ጋራ ምንም ከማታቅ ደደብ ጋራ ጉድልሁን እሲ እኔ እኮ አንዳንዴ እኮ ምን ብሎ ምን ለመከራከር አታመቹ ለመነጋገር አታመቹ ለምትጠየቁት ጥያቄ አትመልሱ ያ ምን ለምትበውፍ አይደል በውፍረት በልጥሻለሁ በእውቀት በልጥሻለሁ በቁንጅና በልጥሻለሁ በሀገራዊ ጉዳይ በልጥሻለሁ በብር በልጥሻለሁ በእድሜ በልጥሻለሁ ብዙ ነገር በልጥሻለሁ እኔ አሁን ላስተምራት ነው እችልች እኔ አልኩት ይሄን ነው ጉራጌ ቢማር እንኳን የሚሆነው ነጋዴ ነው ቢማር እንኳን ወደ ንግድ ነው እኔ ብዙ የጉራጌ ጓደኞች አሉኝና ዩኒቨርሲቲ ገብተው ተምረው ጨርሰው ቆንጆ እንትን አምጥተው በመጨረሻ ሱቅ ውስጥ ነው ወደ ንግድ ንግድ ነው ገንዘብ የሚከፍለው ንግድ ነው ተብለው ለሀገራቸው በትምርታቸው እኛ ቀይ ወደ ሁለት ልጆችን ማቃቸዋለሁ ዲግሪያቸውን የሰሩ አዲስ አበባ ዩኒቨርሲቲ አንዱ የሆነ በሚዲያ ምናምን ነው ምናምን ይሰራል ጃል ተምረው እንኳን ለሀገራቸው በሚጠቅመው ሁኔታ እኔ የሆነ የጤና ትምህርት የተማረ ልጅ አውቃለሁ የተመረቀ ጥቁር አንበሳ ግን ነጋዴ ነው የሆነ በቃ ዘለው ብር ላይ ነው እንጂ ይህን ተምሬያለሁ በዚህ በተማርኩት ነገር ላይ ዶክተር ልሁን በዚህ በተማርኩት ነገር ላይ ካፒቴን ልሁን እንደዚህ አይነት ትምህርት ተምሬያለሁ የጤና አገልግሎት ለኢትዮጵያ ህዝብ ልስጥ የለም ነጋዴ እቁብ ተሰብስቦለት ነጋ እንደዛው ሁላ ደግሞ አንድ ያልኩት ምንድነው መከላከያ ውስጥ እንኳን የሉም እንዴት የለም ጉራጌ ልጅ የለም ደቡብ ማለት አብዛኛው ደቡብን ወክለሽ ተናገሪ ጉራጌ አንድ ብሔርም ደግሞ ወክለሽ ደቡብማ እያየን ነው ከደቡብ አካባቢ የመጣ ነው ከጂንካ ከሲዳማ ከወላይታ ያሉ እየጠሩ ነው ከጉራጌ ክልል የሚል ራሱ አንድ ልጅ እሱም ደግሞ አንድ ልጅ ተብሎ ቪዲዮም ራሱ በደንብ አይታይም ሁሉም እኮ ከደቡብ መጣን ሲባል ከየት አካባቢ ከአርባ ምንጭ ከደቡብ መጣን ከሀዲያ ከወላይታ ብሎ ይናገራሉ ከጉራጌ የሚል ግን የለም ከጉራጌ ከሆነ ክልል ከጉራጌ ከወልቂጤ ምንድን ነው የኛው ደግሞ አዲስ ምንድን ነው ከወልቂጤ ወደዚያ ያለው አማውቴ ነው እኔ ጉራጌ አገር በደንብ አውቃለሁ እንዳትከራከሩ በደንብ አውቃለሁ ባህላቸውንም አውቃለሁ ጂጂ ላውራና እኔ ልውጣ እሺ እሺ አይ እሱን ላስጨርሰው ብዬ ነው ኦኬ በጣም ቴንክ ዩ አመሰግናለሁኝ ጀማል እሺ አቡኪ ጉራጌ ምን ነበር ጥያቄሽ? አይ ሰምቻለሁ እኮ አይ በኋላ ስታል እንዳትይም ቢዩ ያን ነው ግን ጉራጌ ነው? ኦ ጉራጌ ነው ምሩ ጉራጌ አይደለ? ጉራጌ ነው ባክም ኦኬ ይምጣብኝ እያም እሺ ጥያቄውን ሰምተሃል? አው ጉራጌዎች ለምን ነው ፖለቲካ ላይ የማይገቡት ለምን ነው ባለ ስልጣን ብራሃኑ ነጋ እንዳትል ነገር ያለው እኔ አላነሳውም እሱ ኦኬ እሺ መልስልኝ እሱ መግባቱ ራሱ እኔ አልወደውም ፖለቲካ ላይ መግባቱ እሱ ራሱ አሁን ምን አለ መሰለሽ አሁን አሜሪካኖች የቻይና ሀገር ላይ እንደዚህ አይነት ሙከራ ተደርጓል ከባሻ ለነሱ የኛ ብሔር ብሔረሰብ መከፋፈል ለነሱ ምቹ ነው ምን ለማድረግ አገር ለውጥ እንዳታመጣ ለነሱ ምርጥ መሳሪያ ማለት ብሔር ብሔረሰብ ቻይና ላይ ነገር ተሞክሮ ምንም ነገር እርዳታ አንፈልግም ከማንም አንፈልግም ብለው አዳ አካፋና ዶማ ማለት ነው
ለእያንዳንዱ ማን ነው የሚባለው? የቻይናው ማ አስታውሺ፣ ማወያ ነው ማን ነው የሚባለው? ሁሉም አካፋና ዶማ ለሁሉም አንዳንድ ሰጣቸውና አርሳችሁ ብሉ፣ ከማንም እርዳታ አንቀበልም ብለው ዛሬ ለዚህ ደረጃ የደረሱት ሁሉም አንድ በመሆናቸው። እሱ ሌላ ጥያቄ ነው። አሁን የኛ ብሔር ብሔረሰብ ስለ ጦርነት አቡ አዳምጪ፣ ከዛ ምን አደረጉ? ስራ መስራት ጀመሩ፣ ተለወጡ። ስራ በራሱ ፖለቲካ ነው፣ መስራቱ በራሱ ማለት ነው። እሺ፣ አሁንም እኔ በቂ መልስ አላገኘሁም። እኔ የምለው ምን መሰለህ፣ ፖለቲካሊ ተሳትፎ ማድረግ ማለት ጦርነት ማድረግ አይደለም። ፖለቲካ ማለት በአፍሪካ ነው እንጂ እንዲህ ሆር እንደ ሆረር እንደ እንትን አድርገው የሚስሉት ውስጣዊ። አሁን ለምሳሌ በእድገት ላይ ፖለቲካ አለ፣ በልማት ላይ ፖለቲካ አለ። ለምሳሌ የተሻለ ነገርን ያቀርባለሁ የሚሉ በፖለቲካ ፓርቲ ውስጥ የተቀመ የሆነ ፖለቲካሊ የምንላቸው ድርጅቶች አሉ። መሆንም ወይም የሃይማኖት ስም አልተሰጣቸው ፖለቲከኞች ናቸው ነው የሚባሉት፣ ወይም የፖለቲካ ፓርቲዎች ናቸው ነው የሚባሉት። ያ ማለት ግን መጥፎ ነገር አይደለም ወይ ክፉ ነገር አይደለም። ውትድርናው የውስጥ ሰላም፣ ለምሳሌ ውትድርና ማለት ከውጭ ይመጣ ጠላት ወይም ሀገራዊ ጠላት ሳይሆን ለምሳሌ ፖሊስነት፣ ስርዓት ማስከበር። አሁን ለምሳሌ ፖለቲካ ተንትነሽ ነገር ስርዓት ማስከበር ስርዓት ማስከበር የሚባል ነገር አለ። ስርዓት ማስከበር ማለት ያው የዚህ የፖለቲካ ህግ አካል ነው፣ ፖሊስ የምንላቸው ማለት ነው። ፖሊስ ውስጥ ራሱ ጉራጌ አታገኝ። አሁን ከደቡብ ክልል በጣም ብዙ ሰዎች ይገባሉ። አሁን የደቡብ ፕሬዚዳንት ሲኖር ከደቡብ ክልል፣ የኦሮሞ ፕሬዚዳንት ሲኖር የኦሮሞ ፖሊስ፣ የትግሬ ሲሆን የትግሬ ፖሊስ ይኖር።